የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጥፋተኛ ተብለዋል አምስት ሚሊዮን ዶላር እንዲከፍሉም ተወስኖባቸዋል ዶናልድ ትራምፕ ከምርጫ ጉዟቸው በፊት ስማቸው ሁሉ ከፍርድ ቤቶች ከክሶችም ጋር እየተያያዙ ቀጥሏል ምንም እንኳን እርሳቸው ዛሬም ቢሆን የሚነሱባቸው ክሶች ሁሉ ተራ ሲሉ እያጣጣሉ ቢያልፏቸውም ነገር ወደ ዘጠኝ ዘጠና ዎቹ ወደ ኋላ ይወስደናል በጊዜው በጋዜጣ ላይ ጻፍ የነበረችው ጄን ካሮል በስራ ጉዳይ ከትራምፕ ጋር ትገናኛለች እናም ትራምፕ በኒውዮርክ ጾታዊ ትንኮሳ አድርሰውብኛል ስትል ከአመታት በኋላም ጉዳዩ ለአደባባይ አውቅታው ክስ መስረታለች ጉዳዩዋ ባለፉት ሁለት ሳምንታት በማንሃታን ማኅበራዊ ፍርድ ቤት ሲታይ ቆይቶ ዘጠኝ ሰዎችን ባካተተው የፍትሕ ሰጪዎች ቡድን እነርሱ ጁሪ በሚሉት ጥፋተኛ ተብለዋል ካሳም የሚክፈሉ ተብለዋል ዶናልድ ትራምፕ ግሉመር መጽሔት በ አንድ ባስነበበው አንድ ጽሁፍ ላይ በአሜሪካ እጅግ ታዋቂ ከሆኑ ሰዎች መካከል አብዛኛዎቹ ከጾታ የትንኮሳና ጥቃት ጋር በተያዘ ክስ ቀርቦባቸዋል ከሆሊዉድ ተዋናያን እስከ ቤተ መንግሥት ሰዎች ከባለ ሀብቶች እስከ ሚዲያ ሰዎችም ድረስ በርከት ያሉ ክሶች ዝናን ክብርን ገንዘብን ከማግኘት በመነጨ ተመስርተዋል ሆኖም ግን ብዙዎቹ ሳይገፉበት ውድቅ ሆኗል አንዳንድ ሰዎች ስማቸውን ከዝነኞች ጋር እንዲነሳ ወይም ካሳን ፍለጋ ያላግባብ ክስ ሲያቀርቡ ታይቷል የሚለው የግሉመር መጽሔት አተታ ሆኖም ግን ይህ ማለት ሁሉም አደሉም ይላል አንዳንድ ግለሰቦች ስማቸው በተደጋጋሚ ከጾታዊ ትንኮሳ ተግባራት ጋር የሚነሳ ባህርያቸውም በብዙ የሚታወቅ በፍርድ ቤትም ጥፋተኛ የተባሉ መኖራቸውን ማስታወስ ይገባል ይላል ሀተታው የአሶሽትድ ፕሬሱ ዳኒ ኮሬ እንደሚለው ዶናልድ ትራምፕ ጥፋተኛ መባላቸው ከዚህ በኋላም በርከት ያሉ ክሶች እንዲመሰረቱባቸው ምክንያት ሊሆን ይችላል ሲል የታዋቂውን ኮሜዲያን ቢል ኮዝቢ ጉዳይ ያነሳል ቢል ኮዝቢ በጾታዊ ጥቃት የተከሰሰው ከ ሀያ ዓመታት በኋላ በአንዲት ሴት ነበር በኋላ ግን በዚህ ክስ ጥፋተኛ መባልን ተከትሎ ስልሳ የሚሆኑ ሴቶች በተለያየ ጊዜያት ጾታዊ ትንኮሳ እንደፈጸመባቸው በመጥቀስ ክስ መስርተዋል እናም ዶናልድ ትራምፕ አንድ ሁለት እያለ ጉዳያቸው የት ያመራ ይሆን የሚለው አነጋጋሪ ሆኗል ሆኖም ግን ከማኅበራዊ ፍርድ ቤት ውሳኔ በኋላ የዶናልድ ትራምፕ ጠበቃዎች ይግባኝ እንደሚጠይቁ የገለጹ ሲሆን ውሳኔው በወንጀለኞች ፍርድ ቤት ያልተሰጠ በመሆኑ እዳው ገብስ ነውም ብለዋል ዶናልድ ትራምፕም ከውሳኔው በኋላ በትዊተር ገጻቸው ላይ አንድ አረፍተ ነገር አስፍረዋል የምትሏትም ሴት ፈጽሞ አላውቃትም የሚል የዶናልድ ትራምፕ ክሶች የምርጫ ጉዟቸውን ያስተጓጉላል የሚሉ የደጋፊዎቻቸው ድምጽ በሚሰማባት አሜሪካ ትራምፕ ድምፅ አልባ የሆኑ እንስቶች ላይ የፈጸሟቸው በደሎችም ሊነሱ ሴቶቹም ቀና ብለው መሄድ አለባቸው የሚሉ አንካራ አቋሞችም እየተንጸባረቁ ነው የሴቶች መብት ተሟጋች የሆነችው ካትሪን ሶ እንደምትለው በጣም የሚያሳዝነው ጉዳይ በርካቶች በዝነኛ ሰዎች ላይ የሚመሰርቱት ክሶች ከተፈጸመ ከአስርና ከሀያ ዓመታት በኋላ እንደሆነ ነው ይህ ደግሞ ሴቶቹ አንድም ድርጊቱ ሲፈጸም ስለ ጾታዊ ጥቃት አያቁም አሊያም ደግሞ ከፍርሃትና ከጭንቀት ወይም ማግባቢያ ገንዘብ ተሰጥቷቸው ዝም እንዲሉ ተደርጎ ነው ትላለች ድርጊቱ ወንጀል እንደሆነ የሚያውቁት ከዘገየና እድሜያቸው ይህንን እንዲያውቁ ሲያደርጓቸው ነው ይህ እጅግ ያሳዝናል ትላለች በእርግጥም በአሜሪካ በዝነኛ ሰዎች የሚፈጸሙ ጾታዊ ጥቃትና ጾታዊ ትንኮሳ ተግባራት እየተበራከቱ መሆኑ እየተነገረ ነው ኮሜዲያን ቢል ኮስቢ ለሁለት ዓመታት ወህን ይወርዷል ታዋቂው ሙዚቀኛ ሮበርት ኬሊ ወይም አር ኬሊ በሕፃናት ጾታዊ ጥቃት ሀያ ዓመት ተፈርዶበት በስር ላይ ይገኛል የእንግሊዝ ንጉሣዊ ቤተሰብ የሆነው ልዑል አንድሬው ጉዳዩ እንደ ዶናልድ ትራምፕ ሁሉ በማህበራዊ ፍርድ ቤት እየታየ ሲሆን በርካቶች በተመሳሳይ ክስ ተወንጅለው ጉዳያቸው እየታየ ነጻም የሆኑ አሉ አሁን ሚዛኑ እዚህ ላይ ነው አግባብ የሚከሱ ሴቶች እንዳሉ ሁሉ ጾታዊ ጥቃታቸውን ደብቀው አመታትም የሚቆዩ አሉና ያም ሆነ ይህ ግን ዶናልድ ትራምፕ በተደጋጋሚ ከጾታዊ ጉዳዮች ጋር ስማቸው መገናኘቱ በመንግስት ገንዘብ ብቅነት በረብሻ ቅስቀሳም መነሳታቸው የምርጫ ጉዟቸው ላይ እንከን አይኖረውም ማለት ፈጽሞ አይቻልም በአሜሪካ በታዋቂነት ስም ጥቃትን የሚፈጽሙ ጉዳዩን ለመደበቅም የሚለፉ ዛሬም ቢኖሩም ቀን ቆጥሮ ከስማቸው ጋር እንደሚያያዝ የዶናልድ ትራምፕና የሌሎችም ማሳያ ነው